ሰላም ጤና ይስጥልኝ የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል ተከታታዮች የዕለተ አርብ ጥቅምት 28 2012 ዓ.ም ተመረጥ የዕለቱን ረፋድ ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር አብራችሁ ቆይታ የማደርገው አባይ ዞሩ ነኝ። አርዕስተ ዜናዎችን በማስቀደም ጀምራለሁ። ኦብነግ ወደ ሀገር ውስጥ በመግባት በፖለቲካ ፓርቲነት መንቀሳቀስ መጀመሩን በከፍተኛ አድናቆት ይመለከተዋል ሲሉ ዶክተር ደሳለኝ ጫኔ ተናገሩ። በአሜሪካ ዲሲ የሚኖሩ ኢትዮጵያውያን በውጭ ጉዳይ ሚኒስቴር በመገኘት ድምጻቸውን አሰሙ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአጋጠማት ፈተናና መከራ በእጅጉ ማዘናቸውን የህንድ ማላንካራ ኦርቶዶክስ ተዋሕዶ ቤተክርስቲያን ካቶሊኮስ ብፁዕ ወቅዱስ ባሶሊዮስ ማርቶማ ጳውሎስ ገለጹ። ቄሮ በሚል ስም ተደራጅቷል በተባለ ቡድን ላይ በጀርመን ክስ ሊመሰረት ነው። አሁን ዜናዎችን በዝርዝር እንመለከታለን። ኦብነግ ወደ ሀገር ውስጥ በመግባት በፖለቲካ ፓርቲነት መንቀሳቀስ መጀመሩን በከፍተኛ አድናቆት ይመለከተዋል ሲሉ ዶክተር ደሳለኝ ጫኔ ተናገሩ። የአማራ ብሔራዊ ንቅናቄ አብን ሊቀመንበር ዶክተር ደሳለኝ ጫኔ ጥቅምት 26 ቀን 2012 ዓ.ም በጎዴ ከተማ በተጀመረው በኦጋዴን ብሔራዊ ነጻነት ግንባር በኦብነግ አራተኛ ድርጅታዊ ጉባኤ ተገኝተው ባስተላለፉት የአጋርነት መልእክት ከኦብነግና ከሌሎች ፓርቲዎች ጋር በጋራ አብረው ለመስራት ዝግጁ መሆናቸውን አስታውቀዋል። ዶክተር ደሳለኝ ጫኔ በመልእክታቸውም የኦጋዴን ብሔራዊ ነጻነት ግንባር ኦብነግ ለረጅም ዓመታት ሲካሄድ የነበረውን የትጥቅ ትግል ምዕራፍ በመዝጋት በሰላማዊ መንገድ ለመታገል ወደ አገር ቤት በመግባቱ የተሰማቸውን ደስታ በፓርቲያቸውና በራሳቸው ስም ገልጸዋል። ኦብነግ ባለፉት 10 ዓመታት ባካሄደው የትጥቅ ትግልና ከዚህ ጋር ተያይዞም በነበሩ ግጭቶች የሶማሌ ተወላጆችን ጨምሮ የበርካታ ኢትዮጵያውያን ሕይወት ማለፉን ያወሱት ዶክተር ደሳለኝ ባለፉት 27 ዓመታት የግንባሩን እንቅስቃሴ ለማዳከም በሚልም የኢህአዴግ መንግስት በወሰዳቸው እርምጃዎች በርካታ ንጹሐን ሲቪል ዜጎች ተገድለዋል፣ ለአካል ጉዳት፣ ለጅምላ እስርና ስቃይ እንዲሁም ለስደት መዳረጋቸውን ነው የተናገሩት። ባለፉት ዓመታት የተፈጠረው ጉዳት አሳዛኝ ነው ያሉት ሊቀመንበሩ በመላ ኢትዮጵያውያን ሁለገብ ትግል የተገኘውን ጅምር ለውጥ ተከትሎም ኦብነግ ወደ አገር ውስጥ በመግባትና በፖለቲካ ፓርቲነት መንቀሳቀስ መጀመሩን አብን በከፍተኛ አድናቆት ይመለከተዋል ብለዋል። አብን የኢትዮጵያ አገረ መንግስት ጉዳይ አንዴ ተሰርቶ የሚጠናቀቅና ተገምቶ ያለቀ ጉዳይ አይደለም ያሉት ዶክተር ደሳለኝ በሰለጠነ ውይይትና በጠረጴዛ ዙሪያ በምናደርገው ስርዓት ያለው ድርድር የነገዋን ኢትዮጵያ ከዛሬ የተሻለች ሀገር ማድረግ እንችላለን ብለዋል። በመከባበር በመተማመን ከእልህና ከጥላቻ በወጣ መንገድ በመነጋገር ሁሉም ኢትዮጵያውያን በወርድና በቁመታቸው ልክ የሚወከሉበት ድምጻቸው እኩል የሚሰማበት የመላው ኢትዮጵያውያን መብት የሚከበርበትና ግዴታቸውን የሚወጡበት አገር ማድረግ እንችላለንም ብለዋል። በመጨረሻም አብን ኦብነግን ጨምሮ ከሌሎች የኢትዮጵያ ፖለቲካ ኃይሎች ጋር ተባብሮ በመስራትና በሰጦ መቀበል መርህ በተቃኘ ፖለቲካም የአማራን ህዝብ ጥቅም ያስከብራል፣ አገራችን ዴሞክራሲ የሰፈነባት ሁላችንም በፍትሐዊነት የምታስተናግድ አገር ለማድረግ ቁርጠኛ መሆኑን በማውሳት አብሮ ለመስራት ዝግጁ መሆናቸውን ሊቀመንበሩ ተናግረዋል። ከቀናት በፊት ኦብነግ ከነበረበት የትጥቅ ትግል መስመርን በመግታት ሰላማዊ የትግል አካሄድን በመቀላቀል የሚታገል መሆኑን መግለጹ ይታወሳል። የአማራና የሶማሌ ህዝብ ለህዝብ ትብብርን ለማጎልበት በሚል የአማራና የሶማሌ ክልል መንግስታት በጅጅጋና በባህር ዳር ከተማ ውይይት ማድረጋቸው የሚታወስ ነው። በአሜሪካ ዲሲ የሚኖሩ ኢትዮጵያውያን በውጭ ጉዳይ ሚኒስትር በመገኘት ድምጻቸውን አሰሙ። በዲሲ የሚኖሩ ኢትዮጵያውያን በአሜሪካ የውጭ ጉዳይ ሚኒስትር ፊት ለፊት በመገኘት በትናንትናው ዕለት ድምጻቸውን አሰምተዋል። ከውጭ ጉዳይ መስሪያ ቤት የተወከሉ ግለሰብም ድምጻቸውን ለማሰማት ከወጡት ኢትዮጵያውያን ጋር መነጋገራቸውን የተገለጸው በኢትዮጵያ ውስጥ በተለይም ከሰሞኑ በጀዋር መሐመድ ትዕዛዝ በኦሮሚያ ክልል ውስጥ ኦሮሞ ባልሆኑ ሌሎች ኢትዮጵያውያን ላይ የተፈጸመውን ዘግናኝ ኢሰብአዊ ጭፍጨፋ በማውገዝ ይህ ሁሉ እልቂት እንዲፈጸም ትዕዛዝ ሲሰጡና ጭፍጨፋ ውስጥ ሲሳተፉ የነበሩ አካላት በሕግ ተጠያቂ እንዳልሆኑ ነው ከውጭ ጉዳይ ለተወከሉት ግለሰብ ያብራሩት። በአዲስ አበባ ዙሪያና በአዲስ አበባ ከተማ ነዋሪዎች ላይ የተፈጸመ ያለው ግድያና አፈና ምን እንደሚመስልም ገለጻ አድርገዋል። ከሰኔ 15ቱ የአማራ ክልል ከፍተኛ አመራሮችና ከከፍተኛ የጦር መኮንኖች ግድያ ጋር በተያያዘ የተካሄደውን ጭፍጨፋ በገለልተኛ አካል እንዲጣራ መደረግ እንዳለበትም ሰልፈኞች አሳስበዋል። ከክስተቱ በኋላ በመላ ሀገሪቱ በአማራ ተወላጆች ላይ የተፈጸመ ያለውን እስርና አፈና እንደቀጠለም ጭምር አስረድተዋል። በመጨረሻም በኢትዮጵያ ውስጥ የተፈጸመውን ኢሰብአዊ ዘግናኝ ጭፍጨፋ በቪዲዮ በፎቶና በዶክመንት ለአሜሪካ የውጭ ጉዳይ መስሪያ ቤት አስገብተዋል። በተለያዩ የሰሜን አሜሪካና የአውሮፓ ሀገሮች የሚገኙ ኢትዮጵያውያን በሀገር ውስጥ በተለይም በኦሮሚያ ክልል እየተፈጸመ ያለውን ማንነትን መሰረት ያደረገ ጭፍጨፋ በማውገዝ ሰልፍ እያደረጉ ይገኛሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአጋጠማት ፈተናና መከራ በእጅጉ ማዘናቸውን የህንድ ማላንካራ ኦርቶዶክስ ተዋሕዶ ቤተክርስቲያን ካቶሊኮስ ብፁዕ ወቅዱስ ባሶሊዮስ ማርቶማ ጳውሎስ ገለጹ። ፓትርያርኩ ለብፁዕ ወቅዱስ አቡነ ማትያስ ቀዳማዊ በላኩት ደብዳቤ ቤተክርስቲያኒቱ የደረሰባት ባለው ጥቃት በእጅጉ ማዘናቸውን ገልጸው የተደቀነባትን መከራና ፈተና እንድታልፍ እንዲሁም በቤተክርስቲያኒቱና በምዕመናኗ ላይ አስከፊ ተግባር የፈጸሙ ሰዎች በሰሩት ክፉ ስራ
እንዲጸጸቱና ከድርጊታቸው እንዲቆሙ ቤተክርስቲያናቸው እንደምትጸልይ ተናግረዋል። ፓትርያርኩ ቀጥለውም መላው የህንድ ኦርቶዶክስ ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ወደ ፍጹም ሰላሟ በፍጥነት እንድትመለስ በጋራ እንደሚጸልዩ ነው የገለጹት። ሁሉን አራጊ በሆነ በእግዚአብሔር ሰሚነት በኢትዮጵያ ያሉ አድባራትና ገዳማት የማይቋረጥ ዝማሪያቸውን ይቀጥላሉ ሲሉ እምነታቸውንም ገልጸዋል። የህንድ ኦርቶዶክስ ቤተክርስቲያን የሚዲያ ተቋማትና የውጭ ግንኙነት ተጠሪም በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አማኞች ላይ የደረሰ ያለውን ኢሰብአዊ ድርጊት በዓለም አቀፍ መንግስታትና ሚዲያዎች ትኩረት እንዲያገኝ እና እንዲሁም ድምጽ እንደሚሆኑ ለፓትርያርኩ ገልጸዋል ተብሏል። በተያያዘ የሮማ ጳጳስ ፍራንሲስ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ላይ የደረሰ ያለውን ግፍ በማውገዝ ጸሎት እንዲደረግ ሲሉ ጥሪ ማቅረባቸው አይዘነጋም። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንም ጸሎተ ምህላ በማወጅ ሰማዕታትን ስታስብ በጎንደር የሚገኙ ምዕመናን እንዲሁም በጎንደር የሚገኙ የእስልምና እምነት ተከታዮች የአደባባይ ጸሎትና ዱዓ ያደረጉ እንደሚገኙም ይታወቃል። ዘገባው የኢትዮጵያ ኦርቶዶክስ ቤተክርስቲያን ቴሌቪዥን ነው። ቄሮ በሚል ስም ተደራጅቷል በተባለ ቡድን ላይ በጀርመን ክስ ሊመሰረት ነው። ተከሳሾች ራሳቸውን ቄሮ ብለው የተደራጁ ግለሰቦች ሲሆኑ ከሳሹ ደግሞ በጀርመን የኢትዮጵያ የሰብአዊ መብት ኮሚቴ ነው። ስብሰባን ለማወክና ጥቃት ለመፈጸም በማቀድ የስብሰባ አዳራሽን ጥሶ በመግባትና በማስፈራራት አውቀዋል፣ ክብርን የሚነካ ስድብ ተሳድበዋል፣ የመብት ጥሰትም አድርሰዋል በማለት ነው ኮሚቴው የገለጸው። ባለፈው ዓመት ሐምሌ 20ና 21 2011 ዓ.ም በፍራንክፈርትና በበርሊን ከተሞች በአዲስ አበባ ጉዳይ ላይ የሚመክር የውይይት መድረክ ተዘጋጅቶ ነበር። በወቅቱ በተሰብሳቢዎች በአዘጋጆችና በእለቱ የክብር እንግዳ ላይ በማህበራዊ የመገናኛ ዘዴዎች ጭምር በቪዲዮ በተሰራጩ መልእክቶች ሳይፈተሹ ለማወክና ጥቃት ለመፈጸም ያቀዱ ግለሰቦች ተደራጅተው መጥተዋል ነው ያሉት። በር ላይ ሳይፈተሹ የጥበቃ ሰራተኞችን ጥሰው የአዳራሹን በር በቡድን በኃይል በርግደው በመግባትና በማስፈራራት አውከዋል፣ ክብርን የሚነካ ስድብ ተሳድበዋል፣ የመብት ጥሰትም በአዘጋጆችና በተሰብሳቢዎች ላይ ፈጽመዋል በማለት የዝግጅቱ አስተባባሪዎች ለፖሊስ በማመልከቻቸው የጀርመን ፖሊስ አባላት የአዳራሹን እንቅስቃሴ በቪዲዮ በመቅረጽና አዘጋጆች ሁከት ፈጣሪ ናቸው ያሏቸውን ስም እና አድራሻ በመመዝገብ ስብሰባው የአንዳንዶችን ማሻራ በመውሰድ ማሰናበታቸው ነው በወቅቱ ገለጸው የነበሩት። ድርጊቱ በተከሰተበት ወቅትም ረብሻ እንደማይፈጥሩ የገለጹት ገብተው ቢሳተፉም በርካታ አባላቶቻችን አስቀድመው አዳራሹን ስለሞሉት ፈርተው የወሰዱት እርምጃ ነው። በኦሮሞና ቄሮ ላይ የተዛባ አመለካከት አላቸው። አባሎቻችን ከስብሰባው የተባረሩት በብሔርና ሃይማኖት ተለይተው ነው በማለት ቅሬታ አሰምተው ነበር። በተለያዩ የኦሮሞ ብሔረሰብ አደረጃጀቶች ተሰባስበው ስብሰባውን ለመታደም የመጡት ወጣቶች በጉዳዩ ላይ ልዩ ልዩ ማስረጃዎችን ስሰብስብ ቆይቻለሁ ያለው በጀርመን የኢትዮጵያ የሰብአዊ መብት ጥበቃ ኮሚቴ በበኩሉ ራሳቸውን ቄሮ በሚል ስም አደራጅተው በጀርመን የተለያዩ ከተሞች ኢትዮጵያውያን በአዲስ አበባ ጉዳይ ለመምከር የጠሩትን ስብሰባ በኃይል ለማወክ እንዲሁም አካላዊና ስነልቦናዊ ጥቃት ለማድረስ ድንበር ተሻጋሪ ወንጀል ድርጊት ፈጽመዋል ባላቸው ግለሰቦች ላይ በፍራንክፈርት ከተማ ፍርድ ቤት ክስ መመስረቱን አስታውቋል። የኮሚቴው ዋና ሊቀመንበር አቶ ስዩም ሀብተ ማርያም በተለይ ለዶቼ ቬለ እንዳስረዱት እነዚሁ ግለሰቦች በስብሰባው አዘጋጆችና በለቱ የክብር እንግዳ ላይ የኃይል ጥቃት እንደሚፈጽሙ በማህበራዊ መገናኛ ዘዴዎች በቪዲዮ ጭምር መልእክቶችን ከማስተላለፋቸውም ባሻገር ሌላ ዘርና ሃይማኖት ተኮር ስድቦችን በመሳደብ ተሰብሳቢዎችን በመተናኮልና በማሸማቀቅ እንዲሁም ፎቶግራፍና ቪዲዮ ያነሱ በማስፈራራት ከፍተኛ የመብት ጥሰትና ሽብር ፈጽመዋል ነው ያለው። በጀርመን የወንጀል ህግ መክሰስ ከፍተኛ ልምድ ያላቸው የሀገር ውስጥ ወንጀሎችና የሽብር ጥቃቶች ሳይንሳዊ ተንታኝ ባለሙያ የሆኑት የሰብአዊ መብት ኮሚቴው የህግ ጠበቃ ስቴፈን ኩን በበኩላቸው ተጠርጣሪዎቹ በጀርመን ህገ መንግስት መሰረታዊ የህግ ድንጋጌ ልዩ ትኩረት የተሰጣቸውን መብቶች ጥሰዋል፣ በልዩ ልዩ ወንጀሎችም ክስ መሰርተንባቸዋል ሲሉ ነው ያስረዱት። ተከሳሾች ራሳቸውን ቄሮ ብለው ያደራጁ ግለሰቦች ሲሆኑ ከሳሹ ደግሞ በጀርመን የኢትዮጵያ የሰብአዊ መብት ኮሚቴ ነው። ግለሰቦቹ ላይ በዛቻና ማስፈራራት አካላዊና ስነልቦናዊ ጥቃት በመፈጸም የሰውን ቤት ጥሶ በመግባት በተለይም በጀርመን ህገ መንግስት መሰረታዊ የህግ ድንጋጌም ልዩ ትኩረት ተሰጥቶት በመጀመሪያ ምዕራፍ የሰፈረውን የሰዎችን በነፃነት ሀሳብን የመግለጽና የመሰብሰብ መብት በኃይል በማፈን በእነዚህና በሌሎችም ወደፊት ሊመጡ በሚችሉ የወንጀል ክሶች ፋይል ከፍተናል ሲሉ ኩን ገልጸዋል። በጀርመን በቄሮ ስም ተደራጅተው ኢትዮጵያውያን ያካሄዱትን ስብሰባ የጥበቃ ሰራተኞችን ጥሰው የአዳራሹን በር በቡድን በኃይል በርግደው በመግባትና በማስፈራራት አውከዋል፣ ክብርን የሚነካ ስድብ ተሳድበዋል፣ የመብት ጥሰትን በአዘጋጆችና በተሰብሳቢዎች ላይ ፈጽመዋል፣ ከዚህ በተረፈ ያለ ብሔርና ሃይማኖት አድሎ አስገብተን እንዲወያዩ አድርገናል ቢሉም አዘጋጆቹ በተቃዋሚ ጎራ የተሰለፉት ወገኖች ይህን በፍጹም አይቀበሉትም። ስብሰባው ለኢትዮጵያውያን በሙሉ ተብሎ የተዘጋጀ ቢሆንም ኦሮሞና ሙስሊሞች ተለይተው ወደ ውስጥ እንዳይገቡ አድሎ ተፈጽሞብናል፣ ጥቂቶች የገባነውም የምናውቃቸው ሰዎች እነሱ አይረብሹም ብለው
ስለመሰከሩልን ነው። ከዚህ በተረፈ የቀሩ ወጣቶች በአገር ውስጥም ሆነ በውጭ በብረሰው ላይ ምንም አይነት የመብት ጥሰት አይፈጽሙም ብለዋል። በወቅቱ ለተፈጸመው ችግርም በቂ የመስከር መረጃ ስላልን በአሰት ክስ ከተመሰረተብን በግ እንከራከራለን ሲሉ ተወካያቸው አቶ አብዲ አባ ጀበል መልሰጠዋል። ተከሳሾቹ የክስ መጥሪያ እንደደረሳቸው የፍርድ ሂደቱ በፍራንክፈርት ፍርድ ቤት እንደሚጀምር በጀርመን የኢትዮጵያ የሰብአዊ መብት ጥበቃ ኮሚቴ ዋና ሊቀመንበር አቶ ስዩም ሀብተ ማርያም አስረድተዋል። የተከበራችሁና የተወዳችሁ አድማጭ ተመልካቾቻችን ዜናዎቻችን እነዚህ ነበሩ። ከዜናዎቹ ጋር አብራችሁ ቆይታ ያደረኩት አባይ ዞሩ ነበርኩ። ስለተከታተላችሁን እጅግ በጣም እናመሰግናለን። ሰላም።